ውበት ነው ደስ ይላል ዋናው ተጥሞስ ኮሜንት ደርሶናል ሰላም ጤና ይስጥልኝ ይሄው በጠየቃችሁኝ መሰረት ለስንግ የሚሆን ቃሪያ እና እንዲሁም የልክ እንደ ትናንትናው የዳጣ የሰራበትን የቃሪያ ዝርያዎች በጣም ያካትሉ ናቸው ለየት ያሉ ናቸው እነዚህ የትናንትናው ሞላላ ነገሮች ነበሩ ያሁን ግን እንደምታዩት ቲማቲም የሚመስል ክብ ነገሮች ናቸው ግን በጣም ያካትላል አለኝ ማለት ነው ከፋርመርስ ማርኬት ሄጄ ፒክ አድርጌ የመጣሁኝ ማለት ነው ዛሬ now ይሄንን ሴፓሬት አደርጋለሁ ለስንግ የሚሆነው ረዘም ያለና ወፈር ያለ ረዘም ያለ ጠንካራ ፍሬሽ ነው እንደምታዩት ይሄንን እነዚህን መርጣና ለስንግ ይሆናል ማለት ነው ለስንግ የሚሆነውን መርጬ ዚፕላክ ውስጥ አደርግና በኋላ እንዴት እንደምቀማምመው አሳያችኋለሁ ማለት ነው እነዚህ ረዘም ያሉት ለስንግ የሚሆኑ ናቸው እነዚህ ናቸው ደስ አይልም በጣም ከፍሬሽነት የተነሳ በጣም ደስ የሚል በቃ ሽታው ምኑ ልክ አገርት ያለ ነው የሚመስለኝ አንዳንዴ ይሄ ፋርመርስ ማርኬት በዚህ ጊዜ በጣም ደስ የሚል ነው ወቅቱ ማለት ነው አሁን እንትን ሊገባ አይደለ ዊንተር ሞስት ሊገባ ነው ግን ስቲል ገና ነው ያው በእንደዚህ አይነት መልኩ ለይታችሁ ካስቀመጣችሁ ታያላችሁ አስቀምጣችሁ ኦኬ ይሄ የሚያምር ሁሉም ግሪን ነው ረዘም ያለና ወፈር ያለ እዚህ በጎን አስቀምጡታላችሁ ከዛ ይሄ ለሌላ ነገር ነው ተቀምጣችሁ ማለት ነው ኦኬ ይሄንን ወደ ኋላ አደረግና አሁን ሰራው የሚጨማምረው እንዴት እንደሚሰራ ስንቅ ያሳያችኋለሁ ማለት ነው ይሄንን ለበኋላ የሚሰራ ነገሮች ስለሆነ አሁን ብዙም አያስፈልግም ያው ተመርጦ ግን ያመጣል ማለት ነው all right so let's go start okay ምንድነው ሌላው ማሳያችሁ ይሄ እንዳለ ይቀመጣል እንደዚህ ሳይድ ላይ ይሄ ሆል ቦክስ ነጭ ሽንኩርት ነው እንግዲህ ነጭ ሽንኩርት ስፔሻሊ አት ዚስ ታይም ሁሉ ጊዜ ኢትዮጵያውያኖች ሁሉ ጊዜ ነው ነጭ ሽንኩርት በጣም የምንፈልገው ፈሽታው ሁሉ እናስቀምጣለን በርካሽ ወይ ከገበሬዎች ወይ ጋርደን ካላችሁ ከጋርደናችሁ ትንትሉና ፈሽታችሁ ዲፍሪዘር ውስጥ አስቀምጣችሁ ዘሆል ይር መጠቀም ትችላላችሁ ማለት ነው ፍሬሹን ያው መጠቀም ትችላላችሁ ይሄም ፍሬሽ ነው ገና ተገዝቶ ከነባክሱ መጥቷቱ ነው አሁን ለስንግ የሚሆን እንኳን ለቅመማ ቅመም ነው የገዛሁት አክቹአሊ ለስንግ የሚሆን ትንሽ በጣም ደረቅ ያለ ይሄ እንደው በገበያው ላይ ዙም ስለሌለ ዝም ብዬ ፒክ አድርጌ መጣሁኝ ኤኒዌይ
ያን ብዙ አመርቂ አይደለም ግን ድርቅ ያለ አለ አሳያችኋለሁ። ይቅርታ መቼም የጀማሪ ነገር እንግዲህ ካሜራማኑ ምን ይሆነኝ ሁሉ ነገር እኔ አያችሁት አይደለ? ድርቅ ያለ ስትገዙ ሁሉ ጊዜ ነጭ ሽንኩርት ስትገዙ እንደዚህ ኦል ዘ ዌይ ድርቅ ያለ ማለት ነው። ሎንግ ታይም ልታስቀምጡ ትችላላችሁ። ይሄ ኤቭሪዴይ ለመጠቀም የሚተጠቀሙበት ይሆናል ማለት ነው። ይሄ ኤቭሪዴይ ለሰላጣም ሆነ ጀስት ራይት አዌይ ለምትጠቀሙበት ማለት ነው። እንደዚህ ዳቁ በጣም ደስ ይላል። ይሄ ለቅመማ ቅመም ስትጠቀሙ ለመፈጭታችሁ ለማስቀመጥና ለቅመማ ቅመም አድርቃችሁ ለማስቀመጥ ይሄንን ዝም ብላችሁ ነው ጠብ ታረጉትና ተፈጭታላችሁ ታደርቁታላችሁ። ወዲያው የዚህ ሀገር ሙቀት በአንዴ ነው የሚያደርቅላችሁ። በአንድ ቀን በሁለት ቀን ድርቅ ይላል። ምንም ሽታው ብዙም ሳይሄድ ምናምን ማለት ነው። በዚህ ጊዜ አድርቃችሁ ይቀመጣል ማለት ነው። በቆንጆ እቃ አሽጋችሁ ማስቀመጥ። ሽንኩርቱንም እንደዛው ነጭ ሽንኩርትና ቀይ ሽንኩርት ደርቆ ከተቀመጠ ሁሉ ጊዜ እሷን አመሳመስ ለቅመማ ቅመም ነው ለወጥ ለከለሻ ማቆያያ ቆንጠር ያረጋችሁ ሞቅ ሞቅ ያረጋችሁ አመሳመስ ያረጋችሁ መጠቀም ትችላላችሁ ማለት ነው። ይሄን ካደረጋችሁ በኋላ ይሄ ገና ያልተዘጋጁ ነው። ከደረቀ በኋላ ምን እንደሚመስል አሳያችኋለሁ።
ይኸውላችሁ ይሄ ነጭ ሽንኩርት ከደረቀ ደግሞ እንደዚህ አያችሁ፣ ቀይ ሽንኩርት ደርቆ ሲቀመጥ እንደዚህ ይመስላል ማለት ነው። ነጭ ሽንኩርት ነው፣ ቀይ ሽንኩርት ነው። ከዛ ሁሉ ጊዜ ቅመም ፈጭታችሁ ከምታስቀምጡ ማቆያ፣ በተለይ ማቆያ መከለሻ ተፈጭቶ ከሚቀመጥ ማለት ነው ካላችሁ እንደዚህ ይሄ በሶ ብላ አይችሁ በሶ አድርቃችሁ በሶ ብላችሁ ይሄ እንደዚህ ብላችሁ ገዝታችሁ ሊሆን ይችላል። ወይንም እዚህ ሀገር እንትን የለም በሶ ብላ እንደዚህ ፍሬው አታገኙ። ግን ትንሽ ጋርደን ነገር ካለቻችሁ እሷ ላይ በሶ ብላ ከተተከለ ባንዴ ነው የሚበቅለው። ባንዴ ሲያፈራ ልነግራችሁ ይኸውላችሁ ይሄ ደርቆ እንትን ያለ ማለት ነው። ይሄ በሶ ብላ። ስለዚህ በእንደዚህ አይነት መልኩ አዘጋጅታችሁ አይችሁ ይሄ በሶ ብላ ደርቆ ተቀመጠ። ሌላው አሳያችሁ እንደዚህ ይሄ ቀይ ሽንኩርት ነው። ቀይ ሽንኩርቱ አይችሁት ደርቆ የተቀመጠ ነው። ይሄኛው ነጭ ሽንኩርት ነው። ነጭ ሽንኩርት ደርቆ የተቀመጠ ነው። በእንደዚህ አይነት መልኩ እነዚህ ነገሮች ካሉ መከለሻና ማቆያ ከዚች ቆንጠር ያርጋችሁ ወዲያው እንደምትጠቀሙ ማለት ነው። ሁላችሁ ሁሉ ጊዜ የኛ ኢትዮጵያውያኖች ወጥ ሁሉ ጊዜ ነው ኪችን መግባት ለዚህ ፋስት ፉድ ካልሆነ በስተቀር ለወጣ ነገር ሁሉ ጊዜ ኪችን አንገባ። ምንድነው ኪችን ሁሉ ጊዜ አሁን እኔ ዶሮ ምናምን ስሰራ እንደይሰራና ቁጭ አረጋለሁ ማለት ነው። ቀይጥም ከሆነ ወይንም ዶሮ ይሰራና ባንዴ ምላችሁ አትሊስት ለሁለት ለሶስት ሳምንት የሚያክል ይሰራና ሁሉ ጊዜ ለወጣ ኪችን አልገባም። ስለዚህ እሱ ሰርቼ ባንዴ ነው ዲፍሪዘር ውስጥ አስቀምጣለሁ። ዋን ባይ ዋን እያወጣን እንጠቀማለን ማለት ነው። ስለዚህ ለዛ ነው እነዚህ ነገሮች መኖር አለበት። ሁሉ ጊዜ ከቤት አይጠፉም። ኤኒዌይ ስለዚህ እንደዚህ አርጋችሁ ሌሎች ቅመሞችን ማዘጋጀት ትችላላችሁ። ሽሮም በርበሬ አስሎንጋ ስንቱን እስካለ ድረስ ፕሮሴሰሩ እስካለ ድረስ ምንም የሚያቀት ነገር የለም። ልክ ኤግዛክት እንደ ኢትዮጵያ ባይሆንም ግን በአመርቂ ይሆናል። ያው እዛ ምንድነው ያው መደለዝ ምናምን አለ ኢትዮጵያ በሙቀጫ ማለት ነው። እዚህ ግን መደለዝ በሉት በፕሮሴሰሩ ሁሉንም አንድ ላይ አርጋችሁ ሲፈጭ ያው ተደለዘ እንደማለት ነው። ይደርቃል በአግባቡ ልነግራችሁ እንዴት እንደሚሆን። ስለዚህ እንግዲህ የአገር ቤት በርበሬ ደህና ሰናች ይሆናል ማለት ነው ይባላል ማለት ነው። ስለዚህ ኔክስት ታይም እንግዲህ ማሳያችሁ እነዚህ ነገሮች እስካሉ ድረስ እንትኑ ማዘጋጀት አያቅተም ማለት ነው። ቅመሞቹንም መከለሻና ማቆያያ እሱ እንዴት እንደሚዘጋጅ ያሳያችኋለሁ። ፕላስ በርበሬ ሽሮ ነው ሰው ማስቸገር ምናምንም አያስፈልግም። ከዛ ድረስ የለኝም ገና እዚህ ከኢትዮጵያ ከሀበሻ ሱቅ ገዝቶ ምናምን አያስፈልግም። ቅመሞቹ እጃችሁ ላይ እስካሉ ድረስ ሌሎችን ቅመሞች እነዚህ ብቻ አይደሉም፣ ግን ዋናዎቹ እነዚህ ናቸው። ጀስት አድርቆኝ ምናምን የሚሉት እነዚህ ነገሮች ደርቀው ከተቀመጡ ምንም ሌላው ነገር ኢዚ ነው። እንደ ቁርንፍድ ሲናመን አለ
ጥቁር አዝሙድ ነጭ አዝሙዶች እነሱ ያው ደርቀው የራሳቸው የዳረቁ ስለሆኑ ችግር የለውም ለማለት ነው እነሱም አሉ ስለዚህ እነሱንም በእንደሱ አይነት መልኩ ይዘጋጃል ማለት ነው